አሁን የምነግራችሁን እነዚህን አምስት ስቴፖች የማታውቋቸው ከሆነ ኦንላይን ሜክ መኒ ስራዎችን እንዳትጀምሩ። ሰላም ካላብ ባላለሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ያደረጋችሁ የዚህ ቻናል ጀርባ አጥንት የነበራችሁ እንዲሁም ደግሞ የዚህ ቻናል ቤተሰብ የነበራችሁ ሰዎች ላይክ ያደረጋችሁ አብራችሁን ቆዩ። ሐሳብና አስተያየት ካላችሁ ኮሜንት ጻፉልኝ ወደ ቪዲዮ። ዛሬ የማሳያችሁ በኦንላይን ሜክ መኒ ስራችን ላይ በጣም ጥሩ አስተዋጽኦ እንድናደርግና በኦንላይን ስራችን ላይ በጣም አመርቂ ውጤት እናመጣ የሚረዱንን በጣም ምርጥ ምርጥ የሆኑ ቲፖችን ይዤላችሁ አጥቻለሁ። ያንን ከማለቴ በፊት አሁን ለነግራችሁ የምወደው ነገር ሜክ መኒ ስራዎችን ኦር ኦንላይን ስራዎችን በመንሰራበት ሰዓት ኦር ጊዜ ኦንላይን ስራዎች ለክ በየጊዜው ዴቨሎፕ እንደሚደረጉ ሁሉ የስካመሮችና የወንበዴዎች ብዛት እጅግ በጣም እየበዛ ይመጣል በዚህ ሰዓት። ኦኬ ያንን እንዴት ነው እናቀው? እንዴት ነው የምንሰራውን ስራ አብጠርጥረን የምናቀው? እንዴት ነው ትክክል አይደለንም የሚለውን ነገር ደግሞ በመጨረሻ ፔጅ ላይ ኦር በመጨረሻ ቪዲዮአችን ላይ የማሳያችሁ ይሆናል። አንደኛ ስራው ምንድነው? ስራው ከየት መጣ? እንዴት መጣ? ወዴት ነው የሄደው? እንዴት ነው የምንሰራው? ስራው እንዴት መጣ? ከየት መጣ? ወዴት መጣ? የሚለውን ነገር ብዙዎቻችሁ ግራ ሊገባችሁ ኦር ጥያቄ መጠየቅ ያለባችሁ ነገር እዚህ ጋር ነው። ስራው ከየት መጣ? እንዴት መጣ? እንዴት ሊፈጠር ቻለ? የሚለው ነገር እጅግ በጣም ኮመን ሴንስ የሆነ ነገር ነው። የስካመሮችና የተለያዩ በጣም ብዙ ሃክ ሊያደርጉን የሚፈልጉ ሰዎች እጅግ በጣም እየበዙ ይገኛሉ። በዚህ ምክንያት የተለያዩ ሊንኮች የተለያዩ ስትራቴጂዎችን በመጠቀም ወደኛ የኛ አካውንት ኦር ገንዘብ ስራ የምንሰራበትን አካውንታችንን ሃክ ሊያደርጉ የሚፈልጉ በጣም ብዙ ወንበዴዎች ሊኖሩ ይችላሉ። በዚህ ምክንያት እንዴት መጣ? እንዴት ነው ልናገኘው የምንችለው? ወዴት? እንዴት የሚለውን ነገር ማጣራት እጅግ በጣም የሚያስፈልግ ነገር ነው። ሁለተኛ በስራው ላይ ምን ያህል ፐርፌክት ነኝ የሚለውን ነገር መመልከት። በስራው ላይ ምን ያህል ፐርፌክት ነኝ የሚለውን ነገር ወደ ጥግ ዳር እናድርገውና አንድ ነገር ልንገራችሁ። በየትኛውም ኦንላይን ሜክ መኒ ስራዎች ላይ ክላይንት እና ያን የለዛ ክላይንት የሚሰራለት ታዛዥ የሆነ ሰራተኛ በስራው መሃል አለ። ሁልጊዜም እኛ ስራችንን የምንሰራው እንደ ታዛዥ ወይም እንደ ነጋዴ ሆነን ነው። ያን ስራ የምንሰራው ፐርፌክት ሳንሆን ኦር ደግሞ ስለ ስራው ምንነት ሳናቅ ክላይንቶቻችንን የምንጠራው ኦር ደግሞ ለክላይንቶቻችን ምንጋብዛቸው ይህንን ስራ ትፈልጋላችሁ ብለን ኦር ደግሞ እንድሰራላችሁ ትፈልጋላችሁ ብለን የምንጠራቸው ከሆነ ፐርፌክት በስራው ላይ ካልሆነን ክላይንቶቻችን ለእኛ የሚሰጡን ከበሬታ ኦር ደግሞ እኛ እንሰራቸዋለን እኛ እነሱ ሰርተው የሚያቀርቡልን ሰዓት ጥሩ ነው መጥፎ ነው የሚለውን ነገር በዲስክሪፕሽን ላይ ኦር ደግሞ በኮሜንት መስጫ ስር ላይ መጻፍ ይችላሉ። በዚህ ምክንያት በኦንላይን ስራዎች ላይ የምንሰራቸው ስራ እጅግ በጣም አስቸጋሪ ሊሆንባችሁ ይችላሉ። ክላይንቶቻችሁን እንዴት መያዝ እንዳለባችሁ በስራዎቹ ላይ ፐርፌክት ናችሁ ክላይንቶቻችሁ ታች ኮሜንት ስር የሚሰጧቸው ነገሮች በሙሉ ለእናንተ በጣም ብዙ አስተዋጽኦ የሚያደርግላችሁ ነገር ነው። ኦኬ ሶስተኛ በጣም ኮመን ሴንስ የሆነ ነገር ነው። በኦንላይን ስራ ላይ ምን ያህል ልምድ አለን የሚለውን ነገር የሚያወጣነጥን ነው። በኦንላይን ስራ ላይ ምን ያህል ልምድ አለን፣ በኦንላይን ስራ ላይ ምን ያህል ፐርፌክት ነኝ የሚለውን ነገር መመልከት ነው። ሁለተኛው እና ሶስተኛው እጅግ ተቀራራቢ የሆነ ነው፣ ግን ሶስተኛው በጣም የተለየ ነው። እንዴት ብላችሁ ብትጠይቁኝ በኦንላይን ስራ ላይ ምን ያህል ፐርፌክት ነኝ የሚለውን ነው የሚያስጠነጥነው። እዚህ ጋር መመልከት ያለብን ኦንላይን ስራችንን እንዴት መስራት እንዳለብን ነው የሚያሳየን። ኦንላይን መስራት በጣም ቀላል የሆነ ነገር ነው፣ ሁሉም ሰው ያውቀዋል። በማንበብ ኦር ደግሞ የሆነ ነገር ክሊክ በማድረግ የሚሰራ ስራ ነው። ግን በኦንላይን ስራዎች ላይ መሸወድ አለመሸወዳችንን የምናውቅበት መንገድ ኦር በጣም ስሞል የሆነ ቫልዩ አለን። እንዴት እንሸወዳለን? እንዴት ተሸወደንስ? እንዴት ወደዚህ የኦንላይን ስራዎች ገብተን ሰርተን ሳናተርፍ እንዴት እንወጣለን? ብዙዎቻችሁ ልጠይቁኝ ወይም ደግሞ የምትጠይቁኝ ጥያቄ ነው። ሳላተርፍ ወጥቻለሁ፣ የኦንላይን ስራዎችን ሰርቻለሁ፣ ግን ደግሞ ምንም ሳላገኝ ወጣሁኝ የሚሉ ጥያቄዎች በጣም ብዙ ሰዎች ይጠይቁኛል። በኦንላይን ማርኬቲንግ ስራዎች ስትሰሩ ስለ ኦንላይን ማርኬቲንጉ ምንነት ማወቅ አለባችሁ። አሁን
ልክ እንደ አፖርክ ያሉ ታዋቂ ኦንላይን ስራዎች መስሪያ ቦታዎች አሉ። እንደ ድሮፕ ሾፒንግ ያሉ በጣም ምርጥ ምርጥ ኦንላይን ሜክ መኒ ቲፕ የምናደርግባቸው በጣም ብዙ ስራዎች አሉ። በዚህ ሰዓትም የሚገኙ ናቸው። ግን ደግሞ እንዴት ነው እኛ በኦንላይን ሜክ መኒ ቲፓችን ላይ እንደሌላው ሰው መልካም ብር፣ ጥሩ ብር ወይ ደግሞ በደና ገንዘብ ልንሰራ የማንችለው የሚለው በጣም በብዙ ጥያቄዎች ተጠይቃለሁ። ግን ደግሞ በኦንላይን ሜክ መኒ ስራዎች ላይ ምንሰራው በጀመሪያ እንደነገርኳችሁ ሆነ በመጀመሪያ ቪዲዮ ላይ ስካመሮች እንዳሉ እንዳትረሱ ብያችኋለሁ። ልክ እንደዚህ አይነት ዌብሳይት ልክ እንደዚህ አይነት ቁርጥ የሚመስል የአፖርክን ዌብሳይት ፎር አድርገው ሊያመጡላችሁ ይችላሉ። ሙሉ አገባባችሁን ምንነቱን እናንተም ሳታውቁት ይሄ ነገር ትክክል ነው ብላችሁ ገብታችሁ ያለምንም ተርፍ የእናንተን ላብ ብቻ ጠብ አድርጋችሁ ልትወጡ ትችላላችሁ። አራተኛው ደግሞ በጣም ምርጥ የሆነ ነገር ነው ማቀርብላችሁ። በስራው ላይ በPDF እና በhard copy or በsoft copy በጣም ምርጥ የሆነ የኛን ማንነት ምንነታችንን የሚገልጽ አንድ አጭር ጽሑፍ በቤታችን እንዲሁም ደግሞ በእኛ አካውንት ውስጥ ሊገኝ እጅግ በጣም ይገባል። በኦንላይን ሜክ መኒ ስራዎች ላይ እንዴት ብላችሁ ብትጠይቁኝ አፖርክን እንውሰድ። በንጋባበት በጣም ብዙ የሚጠይቀን ጥያቄ አለ። ያን ጥያቄ አልፈን ጨርሰን መጨረሻ ላይ የሚጠይቀን ጥያቄ አለ። ያም ጥያቄ የሚሆነው ለስራ ምን አይነት ብቁ ናችሁ? በስራውስ ምን አይነት ይዘት አላችሁ? ሲቀጥልም ደግሞ ስራውን እንዴት ሰርታችሁ ለኛ ልታቀርቡ ትችላላችሁ? እንዲሁም ደግሞ ዶክመንት የሚል ነገር ያመጣላችኋል። ያን ዶክመንት በዛ ሰዓት በዛ ጊዜ ከሌላችሁ ኦንላይን ስራዎችን መስራት አትችሉ። ይህ ማለት ነው በኦንላይን ስራዎችም በጣም ብዙ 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 አድካሚ የሆኑ ነገሮች መሃል የመጀመሪያው በሃርድ ኮፒ ኦር በሶፍት ኮፒ ሊኖራችሁ የሚገባው በጣም ምርጡ ነገር ይሄ ነው። ዶክመንታችሁ የተማራችሁበት ይሆናል፣ ትምህርት ያገኛችሁበት ይሆናል፣ በጣም ብዙ ነገር ያደረጋችሁበት ዶክመንት ሊሆን ይችላል። ግን ደግሞ ያን ዶክመንት እባካችሁን አስቀምጡ። ሰኛ ንድፍ ወይም እቅድ ፎር ፕላን። ንድፍ ወይም እቅድ የምንለው ነገር በጣም ብዙ ሰዎችን አስጊ ደረጃ ላይ የሚያደርስ ነገር ነው። ንድፍ እቅድ የምንላቸው ነገሮች በጣም በኦንላይን ስራዎች ላይ በጣም ጥሩ መልካም የምላቸው ነገሮች ሲሆኑ አሁን በብዛት የትኛውም ኦንላይን ሜክ መኒ የሚያደርግ ሰው ኦል ደግሞ ኦንላይን ስራዎችን የሚሰራ ሰው በጣም በብዙ ነገሮች ሊጎዳ ይችላል። የመጀመሪያው ብሩን ሴቭ አለማድረግ። በባንኮች ውስጥ ይሆናል፣ በተለያዩ ቦታዎች ሊሆናል። ግን ደግሞ ብሩን ሴቭ ባለማድረጉ ምክንያት ወዳልነበረበት ኢኮኖሚ ሊያሽቆለቁል ይችላል። ግን ደግሞ ንድፋችን ኦር ደግሞ እኛ እቅድ ካለን እቅዳችን ላይ ወይ ግባችን ላይ እስካልደረስን ድረስ እናቆም የማንችለው ነገር ነው። ግን ደግሞ ካፒታል ኦር የተለያየ ነገር ሊኖር ነው ይችላል። ያንንም እስከማጣት ድረስ ልንደርስ እንችላለን። ንድፍ ወይም እቅድ ባይኖርም ቪዲዮ ከተመቻችሁ በቪዲዮ ከተማራችሁበት ለዚህ ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ እንድታደርጉ በአክብሮት እጠይቃለሁ። እንዲሁም ደግሞ ሐሳብና አስተያየት ካላችሁ ኮሜንት ስር እንድትጽፉልኝ ያልኩኝ የዛሬው ቪዲዮ ይመስል ነበር። Peace.